የመጣሁት ከቢሾፍቱ ከተማ ነው። ቴዎድሮስ ፈለቀ እባላለሁ። ባለቤቴ አይናለም ዘለቀ ትባላለች። እና እግዚአብሔር ለኛ ያደረገውን ነገር በጣም ትልቅና ተአምር ነው። እንዲህ እንደቀላል ነገር ይመስላል፣ ግን እግዚአብሔር የሰራልን ነገር የረጅም ጊዜ ስቃይ መከራ ነው። እግዚአብሔር በአንድ ሳምንት ውስጥ ሁለት ጊዜ አግኝቶ ዛሬ በፊታችሁ ቆመን ምታዋት ባለቤቴን እንደዚህ ቀጥ ብላ ቆማ በእናንተ በዚህ በእግዚአብሔር ሰዎች ፊት ምስክርነቷን ልትሰጥ ቆመችው። ስለዚህ እግዚአብሔርን አመሰግናለሁ። በመጀመሪያ ባለቤቴ ለረጅም ጊዜ እግሯ ትታመማለች። ቢያንስ 10 ዓመት ይሆናል፣ ከዛ በላይም ይሆናል። ሳላውቀው እኔ በትክክል ማቀው 10 ዓመት ነው። 100 ሜትር ትሄዳለች፣ ከዛ በኋላ እግሯ ይደነዝዛል፣ ትቀመጣለች። ወደ ገበያም ስትሄድ 3-4 ጊዜ ተቀምጣ ስትመጣም እንደዚሁ። እና ይሄ ነገር ከጊዜ ጊዜ እየረዘመ እየጨመረ ሲሄድ ወደ ሕክምና ሄድን። ሕክምና ምንድነው ያላት? የማህፀን እጢ ነው ይሄ፣ በመርፌ የሚፈስ ነው ተብሎ በቀን 700 ብር እንከፍላለን። ለአንድ መርፌ 350 ብር። ለምን ችለውን አላ ገንዘባችን እስካለ ድረስ ታከመች። መርፌው ሲቆም በሽታው ቅስራውን ቀጠለ። እንግዲህ ይሄን እንዴት ነው እናደርገው? ገንዘብ እናጠራቅማለን፣ እንቀጥላለን። የውስጣችን ሚስጥር ስለሆነ ለማንም ለዘመድ ለወገን አናማክር። ባለን ገንዘብ ነው የምንታገለው። ግን እየጠነከረ ከጊዜ ጊዜ እየጠነከረ ሲሄድ ያ ረጅም መንገድ ወደ 50 ሜትር ወደ 10 ሜትር ተቀየረ፣ የምትራመደው ማለት ነው። የመጨረሻው ግን ወዴት ነው ሄደችው? በቃ እስቲ በገንዘብ አቅቶናል፣ በቃ በገንዘብ ሞክረናል፣ እስቲ ጸበል ሞክራለች። ደስ ነው ያለኝ መንገዱ፣ ምክንያቱም ብዙ ጊዜ ታግያለሁ ወደ ቸርችም ለማምጣት። እዛ የሄደች ጊዜ እዛ ጸበሉ ቦታ ታመመች። ብዙ ትግልም ተፈጠረ፣ ሊቋቋማትም አልቻሉም። እኔም እንዳልጠጋ የተከለከለ ነው፣ ከውጭ ሆኜ ጸልያለሁ። እና እግዚአብሔር ያችን ምልክት ሰጥቶ ወደ ቤቷ ገባች። ከዛን ቀን ጀምሮ የባሰ ሽባ ሆነች። ከቤት አትወጣም፣ መራመድ የለም፣ ምን የለም፣ ዝግ ሆነ በቃ። አሁን ምንድን ነው የሚሻለው? አሁን ያንቺን ጨርሰናል፣ እኔ ደግሞ የራሴን ነው። ወደ ተቀቡ የእግዚአብሔር ሰዎች ቸርች ነቢይ ደረሰ ጋር ሄጄ እንቆቅልሼን አስፈታለሁ አልኳት። ይህንን ስላት ተስማምታ ነበር። የሚገርማችሁ ነገር የዛሬ 15 ቀን እኔ ወደዚህ ቸርች ልመጣ እድር የሚከፈላለ አትሄድም፣ እድሩን ክፈል እንጂ ሌላ ጊዜ ትሄዳለ ብላ በእግሯ እንዲህ ጠልፋ ይዛኝ መላወስ ነው ያቃተኝ። ግን እግዚአብሔር ረዳኝ። እድሩ ወደ ሞት ነው፣ እኔ ግን የምሄደው ህይወት ወደሚቀጥለው ጌታ ስለሆነ አልቀርም አልኳት። መሸነፏን ስታቅ ስነሳ የሆነች ጉርድ ፎቶ ሰታኝ፣ ይችን ይዘህ ሄድልህ ጸልይልኝ አለች። ፕሮግራሙም የሚለው ዶክሜንት ፎቶ ይዛችሁ ነው የሚለው በቲቪ ተከታትያለሁና ፎቶሽን ይዣለሁ ብዬ መጣሁ። መጥቼ እዛች ክንፍ ላይ ነው የተቀመጥኩት። የእግዚአብሔር ሰው አጋንንትን እያወጣ ማገልገል ሲጀምር ቀጥ ብሎ እኔ ጋ ነው የመጣው። አንጣ የባለቤትህን ፎቶ፣ ይህ ጭንገፋ ይሰበራል አለ። እቺ እህቴ የላከችህን መልእክት ያለው ልካኛለች። ሂድና ፎቶዬን ይዘህ ሂድ አለች። ሂድና ፎቶዬን ይዘህ ሂድ አለች። እኔ ግን አልሄድም አለች። ጭንገፋ ይሰበርልኝ አለች። አዎ፣ ቀላል ነገር ይመስላል ስናገረው እና ያንን ፎቶ ተቀበለኝ። ጭንገፋ ሲል እኔ አልተገለጠልኝም ነበር። ባለቤቴ ጽንስ ማጨናገፍስ ሲጀምራት ነው በሽታው የጀመራት፣ ከአስር ዓመት በፊት ማለት ነው። ከዛ በኋላ ልጅ የለም ምን የለም ተዘግቷል። ይህንን ጸልዮ ሂድ የጌታ መልአክ ከፊት ቀድሞ ይሄዳል፣
ሁለት የጌታ መልአክ ልክ ያለው የምስራች ብለህ ግባ ላይ አሁን ይወለ አንተ እግሮች ከዚ ግቢ ከዚ ቸርች ግቢ ከመውጣታቸው በፊት እግዚአብሔር አምላክ ቀድሞ መልአክ ቤቷ ይልካል አሜን ጌታ ድንቅ ነገር እንዳደረገ እንዳገኘኝ ታገኝ በጣም ደነቃት በዛን ቀን መራመድ ጀመረች ረፍት አገኘች ጌታ ተነስተታችሁ ቆማችሁ አጨብጭቡ እስቲ እግዚአብሔር አምላክ ድንቅ አምላክ ነው ተነሱ ቆሙና ሁላችሁም ለእግዚአብሔር እልልታ ያለው በእልልታ ጭብጨባ ያለው በጭብጨባ ክብር ያለው ክብር እየሰጠ እግዚአብሔርን ያመስግን የሚገርም ተአምር ነው እግዚአብሔር ድንቅ ነገር አድርጎላችኋል እግዚአብሔር ይባረክ አሜን ለሚያምን ሁሉ ይቻላል አሜን የሰው ሚስቱ ምንም አስቸጋሪ ብትሆንበትም እንኳን እሱ ግን በእምነት የሷን ፎቶ ይዞ ወደዚህ መጣ ሲመጣ ግን እግዚአብሔር እምነቱን አይቶ ነበርና መልአክ ልኮ እሱ ሳይደርስ የእግዚአብሔር መልአክ ቀድሞ ሥራ ሰርቶ ተጠበቀው እስለ ጌታ እልልታና ጭብጨባ አምጡ የሚገርም ምስክርነት ነው እግዚአብሔር አምላክ ክብሩን ይሰድ አጨብጭቡ ከዚህ በላይ ጭብጨባ ለእግዚአብሔር ለአምላካችን ነው እልልታ ለእግዚአብሔር ነው እልልታ ለእግዚአብሔር ነው ጭብጨባ ለእግዚአብሔር ነው አጨብጭቡ ከዚህ በላይ አጨብጭቡ ከዚህ በላይ ኢየሱስ ክርስቶስ የተባረከ ይሁን ሃሌሉያ ዋው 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 እና የሚደንቃችሁ ነገር በሶስተኛው ቀን ከጉልበቷ በታች ሆነ በሶስተኛው ቀን ሮብ ቀን ላይ ካልጋ መውረድ አትችልም መውጣት አትችልም ጭንቅ መጣ አሃ ክፍተት አገኘህ ማለት ነው አልኩኝ እኛ ለዚህ አንሸነፍም አልኩ አሁን እንቅልፍ የለም አትተኛም ስቃዩ በጣም በዛ ከሌሊቱ 6 ሰዓት ላይ መጸለይ ጀመርኩ ጸልይ ወደ 9 ሰዓት አካባቢ ሲደርስ የሷ ስቃይ ሲበዛ እኔ ሲደክመኝ አንተ ክፉ መንፈስ የእግዚአብሔር መንፈስ እዚህ ቤት ገብቷልና እኔ በሱ ስም አዝሃለሁ ዛሬ ቀጥታ ሄደህ እዛ ታስረ እሁድ እስክመጣ ተጠብቀኛል አልኩት ሃሌሉያ ኦ ኢየሱስ የተባረከ በዛን ጊዜ እንቅልፍ ተኛች አደረን ከዛ ወዲ ያው መራመዱ ምን የለም ግን የድግምት ሥራ ስለነበረ መጀመሪያም ነቢ ደረሰ ምን ወለኛ በእግሯ የተረመደችው እግር ስር አፈሩን ዘግኖ ተደግሞባታል ነው ያለኝ አዳነች የምትባል ሴት አየው አዳኑ አካባቢው ላይ ጎረቤት ላይ እቺ ሴት ስትሄድ የጫማ ቁጥሮ ያለበት ቦታ ላይ አሽዋ ተዘገነ ለሊት አንድ ጊዜ እግሯን ስትጠቀልላ ያለው ኃይለኛ የሆነ ነገር በሰውነቷ ላይ ይሄዳል የእግዚአብሔር እሳት እኔ አሁን ከዚህ አንተ ከመውጣት በፊት ማን ይገባል አልኩ የእግዚአብሔር መንፈስ መልአክ ይገባል አሜን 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 ያለውን ድግምት ነው የሚያነሳው አሜን ይሄ ተአምር ይሄን ነገር ይዤ ስለሆነ ይሄድኩት አሁንም ይሄ ነገር ስላለቀቀ ብዬ እሁድን ጠብቄ ለሊት 11 ሰዓት ጎረቤት ሳይን እዛው አካባቢ የሚዋጋን መንፈስ ስለሆነ ለነሱ 30 ለሊት 11 በጭለማ ይጃት መጥቼ እዚ ቅድሚያ ተሰለፍን ገባን የእግዚአብሔር ሰው ያገለገለ አጋንንትም ማውጣት ሲጀምር 5 ደቂቃ አልቆየም ቀጥ ብሎ መጣ አስዋጋ በእባብ የተደገምክ በእንቁላል ተደርጎ ጓሮ ውስጥ የተቀበርክ መንፈስ ውጣ አለ ለቀቁና ለጌታ ለኢየሱስ ክርስቶስ ክብር ይጨመር ክብር እስቲ እስቲ ከዚህ በላይ አብልጣችሁ ለእግዚአብሔር ክብር እልልታ አጨብጭቡ እስቲ ከዚህ በላይ ጨምሩ እስቲ እሺ ክብሩን ጌታ ይውሰድ ከዛን ቀን ጀምሮ መመላለስ የለም ድርሻላለም ይሄው ሰላም ነጭ ቆማለች እልልታ ለጌታ ለኢየሱስ ክርስቶስ ክብር ዋው ኢየሱስ ይባረክ
ከሁላችሁም አንድ ሰው እየዘለለ ሲያጨበጭብ እንደው በእውነት ውስጤ እነካ ያጻጋ ያለው ሰው እስቲ እየዘለልክ እንደ ቅድሙ አጨብጭብ እንዴት ነው የሚያጨበጭበው እስቲ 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 ዮ ምን አለ እናንተ ራስዎች ለእግዚአብሔር ክብር ነው እልልታ ነው ደስ ያለው ሰው እልልታ እስቲ ጭብጨባ ኢየሱስ ይባረክ ክብር ሁሉ ለጌታ ለኢየሱስ ይሁን አስደናቂ ነው ጌታ ስሙ ይባረክ እስቲ እህታችን ተራመጂ ያ የተፈታው ንግርሽን ማየት እንፈልጋለን እስቲ እስኪ ኦ ለጌታ ለኢየሱስ ክርስቶስ ክብር ተመለሽ እንደገና እስቲ እስኪ ሮጥ ሮጥ በይ እስቲ እስቲ ሮጥ ሮጥ መሮጥ ከቻል ሮጥ በይ ነው ያልኩት ሮጥ ወደዛ ወደዚ ይሄው አጨብጭቡላት ለጌታ ለጌታ ክብር ሮጥ ሮጥ በይ ሮጥ ሮጥ አሹ ይችላል ጌታ ሰይጣን ይፈር እግዚአብሔር አምላክ ታላቅ አምላክ ነው ክብር ሁሉ ለጌታ ለኢየሱስ ይሁን አሜን አሜን የደስታ አምባ መሆን አለበት የደስታ ለቅሶ መሆን አለበት ሃሌሉያ እህቴ እስኪ ማን እንደሆንሽ ስምሽን ንገሪኝ እስቲ እና እስቲ እንደ ለምን ነው መታለክሽ እስቲ ንገሪኝ ቀናበይ ቀና አርጎሻል ጌታ ከዚህ በኋላ ስሜ አይናለም ዘለቅ ባላል ነው በግሬ ምክንያት ስራዬን 5 አመት የሰራሁበትን ስራ ነው ያጣሁት ንግሬን በጣም ያመኛል ግን አሁን ተፈውሻለሁ ነብይ ደረሰኝ ጋር መጥቼ እልልታ ወው ግሎሪ ሃሌሉያ ያድናል ኢየሱስ በዚህ ህመም ምክንያት 5 አመት የለፋችበትን ስራ ሁሉ አጣለች ለፈውሷ ተከራከረች እግዚአብሔር ግን ከጎኗ የሰጣት ባሏ እግዚአብሔርን ታምኖ ነበርና የጀመረውን ጨርሶ አሳያት እስቲ አለ እስቲ ለጌታ ለኢየሱስ ክርስቶስ ክብር አምጡ ሄባለበቷ ግደላችሁም አማኝ ሰው ነው አጨብጭቡ ይሄንን ባል ለሰጣት ጌታ ዋው ዋው መጽሐፍ ቅዱስ ሲናገር አንበሳ ያደነውን እስኪበላ ድረስ አይተውምና ተብሎ ተጽፏል አያችሁ ፈውሷን አይቶ ነበር እስከምትፈወስ ድረስ ባታምን እንኳን ፎቶ ይዞ ደግሞ ሲሳካለት እሷን ይዞ ይኸው ጌታ የሰራው ድንቅ ሥራ ሃሌሉያ ዋው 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 ጌታ ይባረክ እንደው እኔ በጣም እንደው አንድ ማነው እህቴ ስምሽ አይናለም ዘለቀ እህቴ አይናለም ቀና በይ እስቲ እህቴ አይናለም ባልሽን እቀፊ እስቲ እስቲ እንደው አደባባይ ላይ ይሄ ባለውለታሽ ነው ባልሽ ብቻ አይደል እቀፊ እስቲ እኛም እንይ አጨብጭቡና አንተ ሳይ ጌታ ይባረክ እንደዚህ አይነት ጀግና ባል ይስጣችሁ እህቶች ለእናንተም ይዋደቅ ሃሌሉያ ጌታ ይባረክ በእውነት በእውነት በጣም የሚገርም ነው አንዳንዱ ሰው ጉዳይ የለው ግን የሚስቱ ችግር የቱ ጋር እንደሆነ ገብቶታል አይናቸው የተከፈተ ባል ይስጣችሁ አሜን እህቶች ወንድሞች አይናቸው የተከፈተ ሚስት ይስጣችሁ አሜን እስኪ አሜን በሉዋ ለጌታ ለኢየሱስ ክርስቶስ ክብር እጆቻችሁን ዘርጉ ዘመናችሁ ተባርኳል በሉ እግዚአብሔር በሉ እግዚአብሔር መልአኩ ልኳል ወደናንተ በሉ ራሱም ገብቷል አሜን ህይወታችሁ አሜን ከዚህ በኋላ አሜን ለጌታ ሆኗል አሜን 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 ጌታ ይባረክ ኢየሱስ ይባረክ እህቴ አይናለም አንድ ጥያቄ ልጠይቅሽ እስቲ ቀና በይ እሺ እንግዲህ ለዚህ ሁሉ ህመምሽ ያልሄድሽበት ቦታ የለም እዚህ ሰው ሳይሆን የእግዚአብሔር እጅ ነካሽ ኢየሱስ ክርስቶስ አዳነሽ ይሄን ጌታ እንደው ምንድነው ለዚህ ጌታ ምት መጀመሪያ እስቲ እንደው አደባባይ ይስማሱ ጌታን እቀበላለሁ ኦ አስደናቂ ነገር አስደን አረ ለጌታ ክብር ያለው ሰው ወገኖቼ ከዚህ በላይ ተአምራት የለም በአዲስ ኪዳንም በብሉይ ኪዳንም ሰዎች ልባቸው በእግዚአብሔር በተነካ ጊዜ ህይወታቸውን ለጌታ ይሰጡ ነበር አሁን የጥቅስ ጉዳይ አይደለም የትራክት ጉዳይ አይደለም የሃይማኖት ጉዳይ አይደለም ሲዳስሳት ያያችሁን የነፍሷን ጌታ ኢየሱስን ዛሬ ወደ ቤቷ ወደ ህይወቷ አስገባችሁ ከዚህ በለጠ እልልታ እስቲ ባካችሁ አጨብጭቡ እግዚአብሔር አምላክ ይባረክ ህይወቴን ለጌታ ሰጣለሁ አለች እግዚአብሔር ክብሩን ይሰድ ከዚህ በላይ አጨብጭቡ ባካችሁ
እግዚአብሔር አምላክ የተባረከ ይሁን። እልልታ ለኢየሱስ። ያድናል ጌታ። እግዚአብሔር ይባረክ። የሚገርም ነው። ጆቻችሁን ዘርጉ። አንዲት ነፍስ ወደ እግዚአብሔር መንግስት ተጨመር በሰማይ ታላቅ እልልታና ደስታ ይሆናል። አሜን አሜን። ደስ ያለው ሰው ደስ ያለው ሰው። በቃ ምንም አይደለም። ሲያድን ካየ ተቀበለዋል። አሜን አሜን። ጆቻችሁን ዘርጉ። ፈውስሽ በሉ ለዘላለም ጸና። ፈውስሽ በሉ ለዘላለም ጸና። ተፈውሰሻል። አሜን አሜን። እልልታ ለጌታ እየሰጣችሁ ደስ ይላችሁ ሸኙአቸው። እግዚአብሔር ይባርካችሁ። ተባረኩ። ወንድሜ እግዚአብሔር ይባርክ። በእውነት ያንተን እምነት አይተናል። በእውነት ትልቅ ትምህርት ነው ያገኘነው። እግዚአብሔር ይባረክ። እያጨበጨባችሁ ሸኙአቸው። ጌታ ኢየሱስ ክርስቶስ ይባረክ። ሚስት ናት? ገነም ከየት ነው የመጣው? ደብረ ዘይት ነው። አሜን ትላለህ ወይ? አሜን። እግዚአብሔር አምላክ እቺ እቴ የላከችን መልእክት ያለ አው ልካኛለች። ሂድና ፎቶዬን ይዘህ ሂዳለች። ሂድና ፎቶዬን ይዘህ ሂዳለች። እኔ ግን አልሄድም አለች። አው ጤንነቴ ይስተካከል። አው ህይወቴ ወደ ከፍታ ይውጣ። በኔና ባንተ መካከለ የሚከታተለን ክፉ እንዳናድግ የሚፈልገው መንፈስ ይሰበርልን። እስኪ ወሰደው ይሄንን ፎቶ አለች አይደል? አው እነት ነው አለች አይደል? አለችኝ። አው አይታለች። ያዘው እንደዚህ እንደዚህ ያዘልኝ። እግዚአብሔር አምላክ የተባረከ ይሁን። አሜን። አሁን ይወለ አንተ እግሮች ከዚህ ግቢ ከዚህ ቸርች ግቢ ከመውጣታቸው በፊት እግዚአብሔር አምላክ ቀድሞ መልአክ ቤቷ ይልካል። አሜን አሜን ትላለህ ወይ? አሜን። ሊጋና ቡራ ሻኪ ፓራ። አሜን አሜን። እኔ ጌታ አዳነች የምትባል ሴት አየው። አዳኑ አካባቢው ላይ ጎረቤት ላይ እቺ ሴት ስትሄድ የጫማ ቁጥሮ ያለበት ቦታ ላይ አሸዋ ተዘገነ። ለሊት አንዳንድ ጊዜ እግሯን ስትጠቀልላ ያለው ጭንቅላቷን ስትጠቀልላ ያለው ኃይለኛ የሆነ ነገር በሰውነቷ ላይ ይሄዳል። የእግዚአብሔር እሳት ሰምተኛል? አዎ ሰማለሁ። ግን እየሰማው እኔ አሁን ከዚህ አንተ ከመውጣት በፊት ማን ይገባል አልኩ? የእግዚአብሔር መንፈስ መልአክ ይገባል። አሜን አሜን አሜን። ያለውን ድግምት ነው የሚያነሳው። አሜን አሜን አሜን። እግሯን ነው በቃ መሄድ አትችልም። ገበያ መውጣት አትችልም። 5 ሜትር 10 ሜትር ከሄደች በኋላ ውድቅ ነው የምትለው። ተወድቃለች። ቆማ ስትታይ ግን ንጹህ ሰው ነው የምትመስለው። ግን በቃ ወጣ መግባት አልቻለችም። በዚህ የተነሳ ስራ ሁሉ ትታ እቤት ቀርታለች። እየሰማችሁ ነው ወይ? አው ወንድማችን እያለቀሰ ነው። የትም ያልሄድኩበት የለም ህክምና ያለኝ ቅሪት ጨርሻለሁ። እሷን ለማሳከም ግን ደከመኝ። አሁን መጨረሻ በቃ ልሂድ እዛ ስላት እባክህን በቃ አትሂድ፣ እኔ በቃ ተስፋ ቆርጫለሁ አለች። እኔ ግን አልቆርጥም ብዬ በቃ ሲሄድ ፎቶዋን አውጥታ ሰጠች። ጀምጥ አባ ሎክ። አሁን የጌታ መልአክ ምን ብሏል ብያለሁ? ከዚህ ሳይወጣ የእግዚአብሔር መልአክ ቤት ይገባል። የፈውስ መልአክ አለ። አሜን። በቀስት ጠላቶቻችሁን የሚወጋ በኢየሱስ ክርስቶስም ወደ ቤቱ ላኩት። ጌታ ስማ። አቤት። እንደገባ አቤት። የምስራች በላት። አሜን። ጀርባሽና እግርሽን ያያዘሽ ጋኔን ተወጋ በላት። አሜን። ተነሽና ተመላለሽ በላት። አሜን። ወዲያው እየዘለለች ትሄዳለች። አሜን። ከዛን ቀን ጀምሮ ለዘላለም ነፃ ሆና ታገኛታል። አሜን። ያዛንተ እልልታ ጭብጨባ ለኢየሱስ ክብር። እልልታ ጭብጨባ ለኢየሱስ ክብር። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።